ባቻል ሱናው ሐሳቡ ሲደርስ ያብረ ባቻል ሱናው በሱና ፈረስ ላይ ያብረ ባቻል ሱናው እየገሰገሰ ያብረ ባቻል ሱናው ምንኛ አማረ ያብረ ባቻል ሱናው ጀነት የደረሰ ያብረ ባቻል ሱናው ሙሽሪት ሙሽራው ያብረ ባቻል ሱናው ሙሽሪት ሙሽራው ያብረ ባቻል ሱናው ሙሽሪት ሙሽራው ያምረባቸዋል ሱናው ሙሽሪት ሙሽራው ያምረባቸዋል ሱናው ወደ ሙሽሮቹ ያምረባቸዋል ሱናው እስኪ ተመልከቱ ያምረባቸዋል ሱናው ጨረቃና ኮከብ ያምረባቸዋል ሱናው መስለዋል ለሁለቱ ያምረባቸዋል ሱናው ጨረቃና ኮከብ ያምረባቸዋል ሱናው የእስልምና አርማ ያምረባቸዋል ሱናው በነርሱ ላይ ታየ ያምረባቸዋል ሱናው ጉዲታይ ሰማ ያምረባቸዋል ሱናው ሙሽሪት ሙሽራው ያምረባቸዋል ሱናው ሙሽሪት ሙሽራው ያምረባቸዋል ሱናው